ሀገራችን ውስጥ በቅርቡ እየተወሩ ያሉ ነገሮች አሉ። የዶላር መጨመር፣ የኑሮ ውድነት፣ ስራ አጥነት እናም በተለያየ መንገድ ደግሞ ኢኮኖሚው እንዴት ሊወርድ ወይንም ደግሞ ከፍ ሊል እንደሚችል ብዙ ትንበያዎችን እና ዜናዎችን ስንሰማ ከርመናል። ታዲያ በዚህ ጉዳይ የሆነ ነገር ማለት አለብኝ እያልኩ በማስብበት ሰዓት ይህንን የዶክተር ዌይን ዳየርን ሌክቸር አገኘው። እኔ ከምለው በላይ እሱ በደንብ አርጎ አስረድቶታልና እሱ ያለውን ነጥብ በደንብ አርጌ አስረዳቸዋለሁ። ከኛ ህይወት ጋርም እንዴት እንደሚገናኝ ሁሉንም ነገር ሊንክ እያደረግን ወይንም ደግሞ እያስተሳሰረን እናየዋለን። Excuses Be Gone በተሰኘው ሌክቸሩ ላይ ዶክተር ዌይን ዳየር ስለዚህ ጉዳይ እንዲህ ይላል። ኢጎና አዌርነስ ሁለቱም በአንድ አይነት ሰዓት በአንድ አይነት ቦታ ላይ ሊገኙ አይችሉም ወይንም ደግሞ ኮኤግዚስት ሊያደርጉ አይችሉም ይላል። የኢጎን ዴፊኒሽን ወይንም ደግሞ ኢጎ የሚያስብበትን መስመር ብናየው ኢጎ እኔ እንዲህ ነኝ፣ እኔ የምሰራው ነኝ፣ እኔ ያገኘሁትን ነኝ እያለ ባገኘናቸውና አኳየር በሚደረጉ ነገር ግን በሚጠፉ ነገሮች ላይ ራሱን የሚሰይም አካላችን ነው ኢጎ። ዋናው መነሻው ግን ሴፐሬሽን ወይንም ደግሞ መነጠል ነው። ለዚህ ነው ሰዎች ስለ እኔ ይህንን ያስባሉ እያለን የምናስበው ወይንም ደግሞ እኛ ከእነንትና የተለየንን እያለን የምናስበው ሴፐሬሽን በሚባል ወይንም ደግሞ መነጠል በሚባል ኮንሰፕት ስላምን ነው። በትልቁም ደግሞ ከፈጣሪ ጋር ተነጥለናል ብለን እናምናለን። ስለዚህ ለራሳችን ያለውን ቫሊዩ ወይንም ደግሞ ዋጋችን የሚተመነው በእነዚህ ግንዛቤዎች ላይ ይሆናል ማለት ነው። አብዛኞቻችን በዚህ ፓራዳይም ወይንም ደግሞ በዚህ አስተሳሰብ መንደር ውስጥ ነው ያደግ ነው። በተቃራኒ ግን አዌርነስ የሚባል ወይንም ደግሞ ግንዛቤ የሚባል ነገር አለ። ከግንዛቤ ተነስተን ስናስብ ከፍታ ቦታ ላይ ሆነን ምድርን ወደታችን እንደመመልከት ማለት ነው። ፐርስፔክቲቫችን ወይንም ደግሞ እይታችን በጣም የሰፋና ትልቅ ነው የሚሆነው። አንደኛ ፎቅ ላይ ያለ ሰው የሚመለከተው ነገርና አስረኛ ፎቅ ላይ ያለው ሰው የሚመለከተው ነገር አንድ አይነት አይሆንም አይደል? አዌርነስ ስንል ወይንም ደግሞ ፐርስፔክቲቭ ስንልም ይህንን እያመለከትኩ ነው። ከፍ ባለ ፐርስፔክቲቭ ማሰብ ስንጀምር ወይንም ደግሞ ግንዛቤያችን ላይ መሰረት አድርገን ከዛ ማሰብ ስንጀምር በህይወታችን ያሉትን ኤክስኪውሶች ወይንም ደግሞ ሰበቦች እንዳለ ጠራርጎ ያወጣል። በባለፈው ሌክቸር ላይ እንዳልኩት ዊዝ ጋድ ኦል ቲንግስ አር ፖስብል ተብለናል፣ በእግዚአብሔር ዘንድ ሁሉ ይቻላል ተብለናል። አሁን ታዲያ ኢጎ መጥቶ እዚህ ጋር ፈጣሪን ከኛ ይነጥለዋል። ስለዚህ እኛ ከፈጣሪ የተነጠለን አድርገን ካስብን እኛ ሊሚትድ እንደሆነ እናምናለን። ከፍተኛ አዌርነስ ወይንም ደግሞ ከፍ ባለ ፐርስፔክቲቭ ላይ አስቡ ስላችሁ ግን በዚህ መነጽር ተመልከቱ እያልኳችሁ ነው። እኛና ፈጣሪ ማንነጠል ከሆነ ምንም የማይቻል ነገር የለም ማለት ነው። ስለዚህ ለምሳሌ የሆነ ነገር በህይወታችን ተፈጠረ፣ ኢጓችን ቀጥታ እንድናስብ የሚያደርገን ይህንን ነገር ማድረግ አልችልም፣ ይህ ለእኔ አይደለም፣ አሁንም አረጀው፣ ጊዜው አልፎብኛል እና የመሳሰሉትን ኔጌቲቭ የሆኑ ሀሳቦችን እንድናስብ ያደርገናል። የአይምሮ ቫይረሶች ብዬ ጠራቸዋለሁ። በጣም ከባድ ነው፣ ረጅም ጊዜ ፈጅብኛል፣ ይህንን ማላረግ አልችልም የመሳሰሉ ሀሳቦችን ወዲያው ወደ ጭንቅላታችን ፕሮሞት እያደረገ ወይንም ደግሞ ከፍ እያደረጋቸው እኛ በነዛ ሀሳቦች ታስረን ቁጭ ማለትን እንመርጣለን። ከአዌርነስ ተነስታችሁ አስቡ ግን እንዳልኳችሁ የምታስቡ ከሆነ ለምሳሌ ጉንፋን ይዟችሁ ወይንም ደግሞ ታማችሁ ተኝታችሁ ከሆነ መጀመሪያ አይምሯችሁ ለሚመጣው ነገር ዊዝ ጋድ ኦል ቲንግስ አር ፖስብል የሚለው ነገር ነው። እናንተ በውስጣችሁ ፈጣሪ እንዳለ ካመናችሁ እናንተ ምንም የምትሆኑት ነገር እንደሌለ ልብ ትላላችሁ። ስለዚህ አልድንም፣ ቶሎ ወደ ስራ ልመለስ አልችልም እያላችሁ ራሳችሁን በሀሳብ ማስጨነቅ ታቆሙና ሁሉም ነገር ይቻላል ብላችሁ ቁጭ ትላላችሁ። ወደ ፖዚቲቭ ሳይድ ሄዳችሁ ማለት ነው፣ ወይንም ደግሞ አዎንታዊ በሆነ መንገድ ነገሩን መመልከት ጀምራችሁ። ይህንን ስላችሁ ጉዳዩ በአንድ ይፈጸምላችኋል እያልኩ አይደለም። ኢንስተንቴኒስ የሆነ ነገር እንዳትጠብቁ ወይንም ደግሞ ወዲያውኑ ይህንን ብዬ ስላመንኩ ድናለሁ፣ ጠዋት እግሬን ተሰብሬ ከሆነ ከሰዓት ደግሞ መሮጥ እችላለሁ ብላችሁ አትመኑ። ይህንን እያልኩ አይደለም፣ ነገር ግን ስቴይ ኦን ዘ ፖዚቲቭ ሳይድ ነው ምለው። ከእናንተ የሚጠበቀውን ማድረግ ብቻ ነው ያለባችሁ፣ ማለትም ደግሞ ማመን። ምንድነው የምታምኑት? መደረግ በሚችለው ነገር። ስለዚህ አሁን ታማችሁ ተኝታችሁ ከሆነ እኔ ድኛለሁ ብላችሁ ማሰባችሁ ብቻ በቂ ነው። ከእናንተ የሚጠበቀው ያ ነው። ምክንያቱም የተሰበረውን እግራችሁን ማዳን እንዴት እንደምችሉ አታውቁ ማወቅም አይጠበቅባችሁም። ከእናንተ የሚጠበቀው ነገር በውስጣችሁ ያለው ፈጣሪ ለሁሉም ነገር መልስ እንዳለውና ነገሮች እንደሚያስተካክል ማመን ነው። አለበለዚያ ግን ልክ እንደ አብዛኛው ሰው ምናልባት አብዛኛው ሰው ተሰብሮ ላይሆን ይችላል፣ ልክ እንደ አብዛኛው ሰው ግን የምታስቡ ከሆነና ድንገት እግራችሁ ቢሰበር መጀመሪያ የምታስቡት ነገር ወይኔ ዊልቸር ላይ መቅረቴ ነው፣ እስካገግም ረጅም ጊዜ ሊፈጅብኝ ነው፣ ዶክተሩ ደግሞ ላትራመድ ትችላለህ ብሎኛል፣ ስለዚህ እሱን ልመነው፣ ከዚህ በኋላ እዚህ ወንበር ላይ ነው ህይወቴን ምኖረው ብላችሁ ካመናችሁ ኢጓችሁ ለእናንተ አስቦላችኋል ማለት ነው። የዛኔ ፈጣሪን ሊሚት ታረጋላችሁ ወይንም ደግሞ ትገድባላችሁ። ፈጣሪ ሁሉንም ነገር ማድረግ አይችልም ብላችሁ ለራሳችሁ አምናችሁ የተቀበላችሁ ሰዎች ናችሁ። እንደዛ ባይሆን ለራሳችሁ እነዛን ነገሮች እየነገራችሁ ራሳችሁን በመጥፎ መንገድ አታሳምኑም ነበር። ነገር ግን ቅድም እንዳልኳችሁ ከአዌርነስ እየተነሳችሁ ማሰብ ጀምሩ። ይህም ማለት ሁሉም ነገር እንደሚቻል አይምሯችሁ ማመን አለበት። እናንተ መልሱ ላይኖራችሁ ይችላል፣ እንዴት እንደምታደርጉት ላታውቁ ትችላላችሁ፣ ግን ደግሞ እንደምታደርጉትም ደግሞ እመኑ። የማያልቅ መንገድ፣ የማያልቅ መፍትሄ፣ የማያልቅ ፖስብሊቲ ባለበት ደረጃ ላይ ቁጭ ትላላችሁ። የዛኔ እናንተ
በራሳችሁ አቅም ላይ ሳይሆን በፈጣሪ አቅም ላይ እየተማመናችሁ ነው። የዛኔ ምንም አትሆኑ። All things are possible. ሁሉም ነገር ይቻላል። ይቺ በጣም ክሊሼ ልትሆን ትችላለች፣ ወይንም ደግሞ ብዙ ሰው ደጋግሞ ስለተጠቀማት የምርም ዋጋዋን ያጣች ትመስላለች። ነገር ግን አክቹሊ ትክክልም ነው፣ እውነትም ነው። በህይወቴ ምንም አይነት ነገር ሲያጋጥመኝ እኔ የምጠቀመው ይሄን ነው። በቃ ሁሉም ነገር ይቻላል በሚል ማይንድሴት ወይንም ደግሞ አስተሳሰብ ውስጥ ቁጭ እላለሁ። ጤና ካጣው፣ ገንዘብ ካጣው፣ ገንዘብ ከቸገረኝ፣ ይህን ነገር ማግኘት አለብኝ ብዬ አስቤ ያንን ነገር ማግኘት ሳልችል ስቀር ወደዚህ ነው የምመጣው። አሁን ታዲያ ይህ ከኢኮኖሚ ጋር ምን አገናኘው እያላችሁ እየጠየቃችሁ ሊሆን ይችላል። ብዙ ሰዎች እዚህ አሜሪካ ውስጥ ሪሴሽን ላይ ነን ሲሉ ወይንም ደግሞ ከፍተኛ ኢንፍሌሽን እየተፈጠረ ነው፣ ኢኮኖሚው በጣም እየባሰበት እየመጣ ነው፣ ስለዚህ ንግዳችንም በዚሁ እየተበላሸ መሄዱ ነው፣ በቃ ብራችን ዋጋ አጣ እያለ ብዙ ሰው ማሰብ ይጀምራል። ተቀጥሮ የሚሰራውን በቃ ድርጅቱ ያሰናብተኛል፣ ሁሉም ነገር ከባድ ስለሆነ እኛን ነው የሚጫኑን እንጂ እነሱ ምንም አይሆኑም እያሉ ማሰብ ሲቀጥል፣ ይህንን ቶት ፕሮሰስ በጭንቅላታችሁ ውስጥ አስቀምጣችሁታል ማለት ነው። ከስሜት ጋር ምን አይነት ስሜት? ፍርሃት። ምክንያቱም መጥፎ ነገር እየመጣ ነው እያላችሁ ነው። ስለዚህ አይምሯችሁ ውስጥ የተቀመጠው ሀሳብ አፊርሜሽን ሆኖ ቁጭ ይላል ማለት ነው። ይህንን ነገር እኔ ሀንድል ማድረግ አልችልም ወይንም ደግሞ መቆጣጠር አልችልም፣ አበቃልኝ፣ እኔ የመሳሰሉ ሀሳቦችን በአይምሯችሁ ውስጥ አስቀምጣችሁ፣ መልእክታችሁም እሱ ነው፣ ፍሪኮንሲያችሁም እሱ ነው። እዛ ስቴት ውስጥ ነው ቁጭ የምትሉት። ነገር ግን በእንደዚህ አይነት ወቅት ላይ እኔ ብቻዬን አይደለሁም፣ ሁሉም ሰው ላይ የመጣ ነገር ነው። እኔም እየተሻልኩ ይሄዳለሁ፣ ነቢዬም እያደገ ይሄዳል፣ ምንም የምሆነው ነገር የለም፣ አሪፍ ሁኔታ ላይ ነው ራሴን ማስቀምጠው ብላችሁ ካመናችሁ ግልብጥብጥ ባለች ዓለም ውስጥ ራሳችሁን ዘና አድርጋችሁ ታስቀምጣላችሁ። ይህ ነገር በዚህም ሀገር ውስጥ ማለትም በኢትዮጵያ ውስጥም እየተፈጠረ ነው። ዶላር ጨመረ፣ የኛ ብር ደግሞ ዋጋውን እያጣ መጣ፣ ኑሮ ተወደደ፣ ሁሉም ነገር ላይ ነጋዴው መጨመር ጀመረ፣ ነጋዴው ሲጨምር ደግሞ ተጠቃሚው ተጎዳ፣ እገሌ የተባለ ኢኮኖሚስት ሀገሪቷ ትወድቃለች አለ። ስለዚህ እኔም ይህንን ነገር ለምን ብላችሁ ያንን አስተሳሰባችሁ ወይንም ደግሞ እምነታችሁ ካረጋችሁት ያንን ሆኖ ነው የምትኖሩት። ለካ ኢኮኖሚስት እንትና በጣም ትክክል ነው፣ ህይወታችን የምርም እዚህ ጋር በቃ ብላችሁ ያንን የሚያመሳክር ህይወት ትኖራላችሁ። ቢይንግ ሪያሊስቲክ ወይንም ደግሞ ሎጂካል መሆን ፈጣሪ ከሚለው ሀሳብ ጋር ስታገናኙት በጣም ተቃራኒ ነው። ፈጣሪ ሎጂካል ወይንም ደግሞ ሪያሊስቲክ መሆን የሚባል ነገር አያውቅም። ለዚህ ነው ሊሚትለስ ወይንም ደግሞ ኢንፊኒት ነው የሚባለው። ብዙ መንገዶች አሉት የማያልቁ፣ እኛ ልናስባቸውም አንችላቸው። ስለዚህ እኛ በምንመለከትበት በስጋዊ አይናችን ሁሉንም ነገር ጀጅ እያደረግንና በቃ ይሄ ነገር እንደዚህ ሆኖ ነው የሚቀረው እያለን እየመተርን ምንቀር ከሆነ የምርም ያ ነገር እንደዛ ሆኖ እንዲቀር እየጠየቅን ነው። ስለዚህ ፈጣሪም ያንን ፕሩቭ እያደረገልን ይሄዳል። ለምን እሱን ሊሚት አረግ ነው። ሁሉም ሰው ያመነውን ነው የሚያገኘው አላልኳችሁም? ስለዚህ አንድ ሰው ዶላር ጭማሪ መጥቷል፣ ህይወቴም በቃ በስቃይ ሊሞላ ነው ብሎ ካመነ የምርም ያንን ህይወት ነው የሚኖረው። ይሰቃያል። የምንዛሬ ዋጋ ስለጨመረ ወይንም ደግሞ መንግስት ይህንንና ያንን ስላረግ አይደለም፣ ምንም ነገር አያገናኘው። የሰው ልጅ የሚኖረው የራሱን ህይወት ነው። ህይወቱም ደግሞ አፌክትድ የሆነው በራሱ ጭንቅላት ነው። ውጫዊ የሆነ ፎርስ የማንንም ህይወት አላበላሽም። የኑሮ ውድነት እኔን በደንብ አፌክት አድርጎኛል ወይንም ደግሞ ጎድቶኛል፣ ለዚህ እንዴት ነው መንግስት ተጠያቂ የማይሆኑ ልትሉ ትችላላችሁ። ነገር ግን የኑሮ ውድነቱ ምንም ያህል ቢጨምር እንኳን በዚህ ኑሮ ውድነት ውስጥ ጥሩ ህይወት የሚኖሩ በጣም ብዙ ሰዎች አሉ። እነሱ ስለምን አልተጎዱም? ከመጎዳትም አልፎ እየተጠቀሙ ያሉ በጣም ብዙ ሰዎች አሉ። ይሄስ እንዴት ሊሆን ቻለ? ለምን እናንተ ተጎዳችሁ? ለምን እነሱ ተጠቀሙ? በዚህ ጊዜ የዶላር ኢንካም ያለው ኢትዮጵያ ውስጥ እየኖረ ዶላር የሚቀበል ሰው ከማንም በላይ ደስተኛ ሊሆን ይችላል። ምክንያቱም የኑሮ ውድነት ከፍ አለ ሲባል ደሞዙም አንድ ላይ ከፍ ስለሚል። ያንን ሰውና እናንተን የለያችሁ ምንድን ነው? ገንዘብ የምንቀበለው በተለያየ ከረንሲ ነው ብላችሁ ልደመድሙ አትችሉም። ምክንያቱም ያ ሰው ራሱን እዛ ቦታ ላይ ያስቀመጠው አይምሮ ውስጥ ባለው ነገር ነው። ያመነውን ህይወት እየኖረ ስለሆነ ኦፍኮርስ ከእናንተ የተሻለ ኑሮ ይኖራል። አንድን ሰው ተመልክታችሁ ያ ሰው ከእናንተ የተሻለ ህይወት እየኖረ ከሆነ በአይምሮ ውስጥ ያለው እምነትም ከእናንተ የተሻለ ነው ማለት ነው። እንዴት ነው የተሻለ የሚሆነው? እሱን በሚጠቅምበት መንገድ አድርጎታል። እምነቱ እሱን እየጎዳው አይደለም፣ እየጠቀመው ነው። ልክ እንደ እሱ ሁሉ እናንተም እምነት አላችሁ። ይህንን እምነታችሁን ይዛችሁ ልትቀጥሉ ትችላላችሁ። ነገር ግን እምነታችሁ እናንተን እየጠቀማችሁ ነው ወይንስ እያሰራችሁ ነው? የትኛው ሳይድ ላይ ናችሁ? ቦታችሁን ምረጡ ብላችሁ አብዛኞቻችሁ አሉታዊ ነገሮችን እያመናችሁ ቁጭ ብላችኋል። ስለዚህ ሁልጊዜም ሎጂካል ልሆን ወይንም ደግሞ ሪዝኒንግ ማይንዴን ራሽናል ማይንዴን ላሰራው እያላችሁ በግራ አይምሯችሁ ማሰብ ከቀጠላችሁ ሁልጊዜም ትክክል እንደሆናችሁ ትሄዳላችሁ። ማለትም ደግሞ እያሰባችሁት፣ የጠበቃችሁት፣ ያመናችሁትን ነገር እያያችሁ ትሄዳላችሁ። እውነትም ኑሮ ከባድ ነው። የሰው ልጅ እንዴት ነው እንደዚህ እየኖረ ያለው? ሀብታሞቹማ እየሰረቁ ስለሆኑ ነው ትላላችሁ። ራሳችሁንም ከሀብት ፍሪኩዌንሲ እያራቃችሁ ትመጣላችሁ። ምክንያቱም የምጠሉትን ነገር አትሆኑም፣ የሆናችሁትን ነገር ግን ትሆናላችሁ። እኔ ብላችሁ ያመናችሁትን ነገር ሆናችሁ ቁጭ፣ የዛኔ ማን ነው ልጠይቁ የምችሉት? ጣታችሁን ማ ላይ ልቀስሩ ነው? ማንንስ ነው መወንጀል የምችሉት? አብዛኛው ሰው ራሱን ለመውቀስ ይፈራል፣ ጣቱን ወደ ራሱ አይጠቁምም። ሪስፖንሲቢሊቲ የሚባለው ነገር ከራሱ ትከሻ ላይ አንስቶ ሰዎች ላይ ጭኖታል። እዚህ ዓለም ላይ ሁሉም ሰው እኩል ገንዘብ
ገንዘብ አሁን በዚህ ሰዓት ቢሰጠው እንኳን ቀድሞውም ሀብታም የሆኑ ሰዎች አሁንም ሀብታም ይሆናሉ። መጀመሪያም ደህነት ውስጥ የነበሩ ሰዎች ወደ ደህነታቸው ይመለሳሉ። ሁሉም ወደ አስቀመጠው መጀመሪያ ወደ ነበረበት ስቴት ኦፍ ኮንሺየስነስ ይመለሳል። ለዚህ ነው ሎተሪ የሚያሸንፉ ሰዎች ከጥቂት አመታት በኋላ ራሳቸውን ደህነት ውስጥ የሚያገኙት። አለመዱትም ብዙ ሚሊዮን ዶላሮችን በአካውንታቸው ውስጥ ማየት። እኔ ሀብታም ነኝ ብሎ ማመንን ማሰብን በፍጹም አያውቁም። ስለዚህ ብዙ ሚሊዮን ዶላር እጃቸው ላይ ቢገባ እንኳን ተመልሶ ወደ ሌሎች ሰዎች መሄዱ አይቀርም። የሀብት ስቴት ኦፍ ኮንሺየስነስ ላይ ያልሆነ ሰው ጋር ገንዘብ አይቀመጥም። መንግስት ምቺን ሀገር ለመርዳት ብሎ ወይንም ደግሞ ድሃውን ህብረተሰብ ላግዝ ብሎ ምንም አይነት ጥሩ ነገር ቢያደርግ፣ ምንም ያህል ቅናሽ ቢያደርግ እንኳን ድሃ የነበሩት አሁንም ድሃ ይሆናሉ። ይህ የመንግስት ችግር ወይንም ደግሞ ከእናንተ ውጪ ያለ ኃይል ችግር አይደለም። ህይወታችሁን ከወደዳችሁት እሰየው፣ የበለጠ ውብ እያረጋችሁ መኖር ትችላላችሁ። ህይወታችሁን ከጠላችሁት ግን አሁንም ተጠያቂው እናንተና እናንተ ብቻ ናችሁ። ከእናንተ ውጪ ማንም ሊጠየቅላችሁ አይችልም። ፕሬዚደንት ጆን ኤፍ ኬነዲ አንድ የተናገረው ነገር ነበረ፣ ለአሜሪካ ህዝብ ነው። ይቺ ሀገር ለእኔ ምን ታረግልኛለች ብላችሁ ከማሰብ ይልቅ እኔ ለዚህች ሀገር ምን አይነት ነገሮችን ላርግ ብላችሁ አስበዋል። ሁልጊዜም ልትረሱ የማይገባው ነገር ሬስፖንሲቢሊቲ የተባለችዋን ነገር በራሳችሁ ትከሻ ላይ ማድረጋችሁ ነው። እስከ ዛሬ ድረስ እናንተ የገነባችሁትን ህንፃም ድርጅትም ማንኛውንም አይነት ሀብት ሊሆን ይችላል፣ በአንድ ምሽት ብታጡ እናንተና እናንተ ናቸው ተጠያቂ፣ ሌላ ማንም የለም። ምንም እንኳን ኤክስተርናል ፎርስ ወይንም ውጫዊ ኃይል መጥቶ ያንን ነገር ቢያጠፋባችሁም ቢወስድባችሁም ኃላፊነቱ አሁንም የእናንተ ትከሻ ላይ ነው። ሁሉም ነገር ተሰጥቷችኋል። ያጠፉትንም መመለስ ትችላላችሁ፣ ማማረርም ይቻላል። ለዚህ ነው ዜና ስታዩ ወይንም ደግሞ ምንም አይነት ትንታኔን ስታዩ ከራሳችሁ ህይወት ጋር አታገናኙት። እናንተ ለራሳችሁ የሚበጃችሁን እውነታ ብቻ ቁጭ አርጋችሁ ለራሳችሁ ጥቅም የሚውለውን እውነታ ለራሳችሁ ነገሩት፣ አሳምኑት። ሌላውን ዝም ብላችሁ ተመልከቱ፣ ምንም አትሆኑ። በጣም ብዙ ሰው ስፔሻሊ አሜሪካ ውስጥ ራሱን የሚጥለው በኤክስፔክቴሽን ነው፣ በምርጫዎቹና በሚጠብቃቸው ነገሮች። ተበዳይ እንደሆኑ አድርገው ይጠብቃሉ፣ ኤክስፔክት ያደርጋሉ፣ ተበድለውም ይቀራሉ። አብዛኛው ጊዜ እምነታቸው ጠንካራ አይደለሁም፣ ይህን ነገር እኔ መፈጸም አልችልም ወይንም ማድረግ አልችልም፣ ይሄ ለእኔ አይደለም በሚል እምነት ውስጥ የዞረ ነው። በአጭሩ ለራሳቸው ትልቅ የሚባል ነገር የሌላቸው ሰዎች ናቸው። እዚህ ዓለም ላይ አልሞ ከማይሳካለት ወይንም ከሚወድቀው በላይ ለማለም ያልተሳካላቸው ብዙ ሰዎች አሉ። ለማለም እንኳን ያልቻሉ ማለሙ ራሱ ለብቻው ትልቅ ስኬትና ስራ የሆነባቸው ሰዎች አሉ። ለምን አላውቅም። ምናልባትም ለራሳቸው ከፍ ያለ እይታ የላቸውም፣ ወይንም ራሳቸውን መመልከት በነበረባቸው ደረጃ ላይ እየተመለከቱ አይደለም። እኔ እንጃ። አሜሪካን በትልቁ እየጣላት ያለው ጉዳይ ይህ ነው ብዬ አምናለሁ። ታዲያ አሁን በአንተ መጽሐፎች እንዴት ነው ሰዎች የሚለወጡት ብላችሁ እያሰባችሁ ይሆናል። ግልጽ ሆኜ እነግራቸዋለሁ፣ እኔ እዚሁ ጋር ምንም ነገር ማድረግ አልችልም። መስጠት የምችለውን ነገር ሰጥቼ ዞር ማለት ብቻ ነው የምችለው። ምክንያቱም በመጽሐፎቼ ሰዎች አይለወጡም፣ ሰዎች የሚለወጡት በራሳቸው ነው። ሳይካያትሪስት ጋር ሄዳችሁ ችግራችሁን ብትነግሩት ህይወታችሁን እዛው አይለውጥላችሁም ወይንም ደግሞ አያስተካክልላችሁም፣ ነገር ግን ምክር ይሰጣችኋል። ይህንን ነገር ብታደርጉ በህይወት እዚህ ደረጃ ላይ ትደርሳላችሁ፣ ስለዚህ ለአይምሯችሁም ሰላም ይህንን አድርጉ ይላል። ያንን ነገር የመከተልም ያለመከተልም ምርጫ የእናንተው ነው፣ እናንተው ትወስናላችሁ። መኪና ስትገዙ፣ አዲስ መኪና ከገዛችሁ በኋላ መኪና ውስጥ ማንዋል ታገኛላችሁ ወይንም ደግሞ መመሪያ። ታዲያ ያቺን መኪና እየነዳችሁ በስድስተኛው ወይንም በሰባተኛው ወር የሆነ ነገር ሆኖ ቢበላሽባችሁ ያንን ማንዋል ወይንም ደግሞ መመሪያ አውጥታችሁ መኪናዬ ለምንድነው ማስተካከል የከበደ ብላችሁ አትወቅሱትም። ያ መመሪያ ብቻ ነው፣ ምንም ሊያደርግላችሁ አይችልም። መመሪያው ላይ ያለውን ነገር እያነበባችሁ ራሳችሁ መኪናችሁን መጠገን ከቻላችሁ ግን ያ እንደ መፍትሄ ይሆናል። ልክ እንደዚህ ሁሉ ማሰብና መጨነቅ በሌለባችሁ ነገር እየተጨነቃችሁ ሲያስቸግራችሁ ዶክተር ጋር ሄዳችሁ የጭንቀት መድኃኒት መቀበል የለባችሁ። ችግሩን አላሸሻችሁትም ወይንም አላስወገዳችሁትም፣ ነገር ግን አራዘማችሁት። ጠላታችሁ መጥቶ ለዛሬ አምልጠኸኛል፣ በቀጣዩ ግን በፍጹም አታመልጠኝም ብሎ እንደዛተባችሁ አድርጋችሁ አስቡት። ብዙ ሰው ችግሮቹን እያስታመመ ያለው በዚህ መንገድ ነው። ስለዚህ አብዛኛው ሰው ምንድነው መጀመሪያ መለወጥ ያለበት? የራሱን ኤክስፔክቴሽን ወይንም ደግሞ የሚጠብቀውን ነገር መለወጥ አለበት። ምንም አይነት ተቋም፣ ምንም አይነት ግለሰብ እኔ ከሆንኩት ነገር ንቅንቅ አድርጎ ሊያወጣኝ አይችልም ብላችሁ እመኑ። እናንተ የሆናችሁትን ስታምኑ ሰዎች ያንን ያከብሩታል፣ ያዩታል፣ ይመለከቱታል፣ ከመስመሩም በፍጹም ዘሎ አያልፉም። እንዲህ ስለ አብዛኞቹ ሚስቶችስ፣ በጣም ብዙ ሚስቶች በባሎቻቸውና በባል ቤተሰቦች ይሰቃያሉ ብለው ይነግሩኛል። እኔም ደግሞ እነሱ ስለፈቀዱ ነው እየተሰቃዩ ያሉት ብዬ መልሳለሁ። ራሳቸውን በዛ መስመር ላይ መሄድን አስተምረውታል። በዛ መስመር ላይ ፔኑን ወይንም ደግሞ ህመሙን ችለው እየሄዱበት ነው። ለምን የሚለው ጥያቄ ሲመጣ ሌላ አማራጭን መውሰድ እንደሚችሉ ሳያውቁ ቀርተው ማለት ነው። አማራጭ ስላችሁ አውተር ወይንም ደግሞ ኤክስተርናል የሆነ ነገር አይደለም፣ ቼንጅ ኦፍ ሶት ወይንም ደግሞ የሀሳብ ለውጥ። በዚች ዓለም ውስጥ ስትኖሩ ብዙ አይነት ሰዎችን ታያላችሁ። እናንተም ህይወታችሁን ስትኖሩ ማንም ሰው መጥቶ ምንም ቢያደርገኝ ምንም ችግር የለውም፣ ማንም ሰው መጥቶ ይህንን ቢያደርግ እኔ ይቀበላለሁ፣ ቢገፉኝም ቢያንገላቱኝም ችግር የለውም፣ ለእነሱ ብያደል እንዲህ ማድረገው ብላችሁ ምታምኑ
የምታምኑት ከሆነ ሰውም ያንን ነገር ማረጋ አይቀርም። እናንተ በሰጣችሁ ትልክ ነው ሰውም ይቀበላችሁ። ስለዚህ እናንተ ምንም ችግር የለም ካላችሁ ሰውም እስከ ትግስታችሁ መጨረሻ ድረስ መጥቶ ይገፋችኋል፣ ያንገላታችኋል በቃኝ እስክትሉ ድረስ። ለምን? እናንተ ፈቀዳችሁ። ያንን ፍቃድ ግን ስትሰጡ በአፋችሁ ወይንም ደግሞ በቃላችሁ ባንደበታችሁ አይደለም፣ በህሊናችሁ በውስጣችሁ ነው። እምነታችሁ ሰው በህይወት እናንተን ትሪት ያረገ ወይንም ደግሞ እየተንከባከበ መሄደው እናንተ ራሳችሁን በምትንከባከቡበት ደረጃ ነው። እናንተ ለራሳችሁ ፍቅር ከሌላችሁ፣ ለራሳችሁ መስመር ከሌላችሁ፣ ለራሳችሁ ክብር ከሌላችሁ ማንም ሰው እንዲያከብራችሁ አትጠብቁ፣ መስመሩንም ያሰምሩልኛል ብላችሁ አትጠብቁ። እናንተ ለራሳችሁ ካላሰባችሁ ማንም ለእናንተ ሊያስብላችሁ አይችልም። ታዋቂው አሜሪካዊ ጸሐፊ፣ ሞቲቬሽናል ስፒከር እና ሌክቸረር ዶክተር ዌይን ዳየር። ስለተከታተላችሁ አመሰግናለሁ። ቻው።